ኢትዮጵያን ያመሰ በሚገኘው ያግሪቱ ሰሚናዊ ክፍል ጦርነት ቁጥራቸው በውል ያልታወቀ ሰዎች ተገድሏል። ብዙዎችም ያካል ጉዳት ሰለባዎች ሆኗል። በጦርነቱ ከደረሰው የሰብአዊ መብቶች ጥሰቶች ባለፈ የሀብትና ንብረት ውድመትም ተከስቷል። የመንግስትና የግል ተቋማት ውድመትም ታይቷል። የትምህርት ሚኒስቴር እንደሚለው በትግራይ አፋርና አማራ ክልሎች 7000 ትምህርት ቤቶች በከፊል ወይም ሙሉ በሙሉ ወድመዋል። ትምህርት ቤቶችን ማውደም ኢትዮጵያ የምትከተለው ባህላዊና መንፈሳዊ እሴቶቿን ያልተቀበለ የትምህርት ስርዓት ውጤት ነው ሲሉ አንድ ከፍተኛ የትምህርት ባለሙያ አስተያየታቸውን ለዶቼ ቬለ ዲደብሊው ተናግሯል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል። ሰሜን ኢትዮጵያን ያበጸ የሚገኘው ጦርነት ከሰዎች ሞትና ቁስለት ከሰባይ መብቶች ጥሰቶችም አልፎ እንስሳት ሳይቀር በጦር መሳሪያ የሚገደሉበት ዝርፊያና የንብረት ማጋዝም ያልተለየ ሆኗል። የጤናና የትምህርት እንዲሁም የመንግስት ተቋማት ውድመትና ዝርፊያም በተለይ በአማራ ክልል ውስጥ በትግራይ ተዋጊዎች የተፈጸመ ሆኖ ታይቷል። የትምህርት ሚኒስቴር ትናንት እንዳለው በትግራይ አፋርና አማራ ክልሎች 7000 ያህል ትምህርት ቤቶች በከፊል አሊያም ሙሉ በሙሉ ወድመዋል። በሚሊዮን የሚገመቱ ተማሪዎችም ከትምህርታቸው ተስተጓጉለዋል። በአዲስ አበባ ዩኒቨርሲቲ የትምህርት ኮሌጅ የሳይንስ ትምህርት ተባባሪ ፕሮፌሰር የሆኑት ዶክተር ሰለሞን በላይ አሁን የተስተዋሉት የትምህርት ተቋማቱ ድመት የትምህርት ስርዓቱ ውጤቶች ናቸው ይላሉ። አሁን እዚህ ያደረሰን የትምህርት መጥፋት ነው። የደህና ትምህርት የኢትዮጵያን ባህላዊና መንፈሳዊ ሀብቶች ላይ የተገነቡ አይደለም። ትምህርት በዛ መልክ አልተሰራም። ስለዚህ አሁን የዛ ውጤት ነው። እንግዲህ ትምህርት ቤት የሚያፈርስ ትውልድ ማን ያፈርስ ስትል እኮ የተማረው ሰው ነው አይደለም። ስለዚህ ሪሊ ፋንዳሜንታሊ ትምህርት ስርዓቱ ሮንግ ነው ማለት ነው። ለዚህ ያበቃንም እሱ ነው ብዬ የምከራከረው። ከምክክር ይልቅ ወደ ጦር መማዘዝ፣ ከንግግር ከውይይት ከመደራደር ይልቅ ሀብትን ከመገንባት ይልቅ ምንድን ነው ሀብትን ወደ ማጥፋት እና እንትን ያደረገን ስናይ አሁን በሁሉም አቅጣጫ ያሉት የአመራር ሰዎች ያለፉበት የትምህርት ስርዓት ይህንን ባህልና እሴት አላስታጠቃቸው ማለት ነው። የመነጋገርን፣ የመደራደርን፣ ከጦርነት ይልቅ ሰላም የመምረጥን፣ ከማፍረስ ይልቅ መገንባትን አላስተማረም ስርዓተ ትምህርቱ ማለት ነው። ስለዚህ በመጀመሪያ ደረጃ ተጠያቂው ራሱ የትምህርት ስርዓቱን አድርገን እንዴት እዚህ ጋር ደረስን የሚለውን ከዚህ ትምህርት በመውሰድ የትምህርት ቤቱንና ራሱ ተቋሙን ብቻ ሳይሆን ውስጥ ያለውን አሰራር የምናሻሽልበት አጋጣሚ እንዲሆን ነው እንግዲህ ጥሬ የምናቀርበው። ዶክተር ሰለሞን በላይ የትምህርት ተቋማቱ መውደም ወደ ጨለማ ለመጓዝ መፍቀድ አድርገውም ያዩታል። ጦርነትን እንደ ምርጫ አድርገን መውሰድ የለብን። ምክንያቱም ኦልሬዲ በእንቅርት ላይ ጆሮ ደግፍ ማለት እኮ ነው። ኦልሬዲ የትምህርት ስርዓታችን ጭልጭል እያለ ባለችን ትንሽ በጀት እንደምንም አድርገን ትምህርት ቤት ዩኒቨርሲቲ አቋቁመን ትውልዱን ለመለወጥ ሙከራ የተደረገ እያለ ያ ነገር ደግሞ በጦርነት ሲወድም በአለመረጋጋት ተማሪዎች ትምህርት ሲያቋርጡ እንደዚህ ስታይ በጣም ነው የሚያሳዝነው። ከጦርነት ጨለማ ነው እንደገና ወደ ሌላ ትምህርት ጦርነት ደግሞ ትምህርቱን ሲያፈርስ ራሱ ከጨለማ ወደ ጨለማ መሄድ ማለት ነው። ከብርሃን ወደ ብርሃን መሄድ ሲገባ ይህ ትልቅ ጥፋት ነው። በተቻለ መጠን ልክ እንደ በጦርነት ጊዜ ሲቪሊያንን መንካት ክልክል ነው እንደሚባለው በጦርነት ጊዜ ሲቪሊያን ተቋማት ምክንያቱም ነገ የሁሉም ሰዎች ናቸው። ነገ የአሸናፊ የሚሆን ተሸናፊ በጦርነት ጊዜ ልጆቹ ማስተማር ይኖርበታል። ከሱ ብቻ አይደለም። በአጠቃላይ ግን እንደነዚህ አይነት ተቋማት እንደዚህ መውጣት መቻል አለባቸው። ይሄ በጣም ተገቢ ያልሆነ ስራ ነው። በየትኛውም አቅጣጫ ትምህርት ቤቶችን የጦርነት ሰለባ ማድረግ ተገቢ አለ። ሁኔታው ያልተማረ ህብረተሰብን በመፍጠር የምዕራባውያኑ የድህረ ቅኝ ግዛት ሌላ መልክ ያለው ስውር ደባ እንዳለበትም የሚያሳይ መሆኑንም ባለሙያው ይናገራሉ። ብዙ ተማሪዎች ከትምህርት ገበታ ውጭ ይሆናሉ። ከትምህርት ገበታ ውጭ በሚሆኑበት ጊዜ አንደኛ ትራውማቲክ የሆነ ኤክስፒሪንስ ያጋጥማቸዋል። የአእምሮ የመንፈስ ጭንቀት ያጋጥማቸዋል። ከዛም ውጭ ደግሞ ያ ጊዜያቸው በጣም ጥሩ ጊዜያቸው ቀን ውስጥ ትምህርት ቤት የሚያሳልፉት ጊዜ እንደገና ሌላ ወደ መጥፎ ነገር የሚያውል ቤተሰብ በራሱ ጊዜና ጉልበታቸውን አብዞር ካላደረገ መጥፎ ነገር ላይ ይውላሉ ማለት ነው። ስለዚህ ትውልዱ ማያቋርጥ ጠባሳ ራሱ ላይ የጣለ ነው ማለት ነው። እንግዲህ እነዚህ ልጆች ደግሞ ነገር ሲያድጉ ትምህርት ሳያገኙ በአግባቡ ሳይማሩ ከበንግና ነው በእንቅርት ሲዞሮ ደግፍ ነው ያለችን ሀገር እያጠፋል ነው እንደማለት ነው። እና ይሄ በጣም አደገኛ ነገር ነው። አንዱም በጣም ሁሉ የሚሰማኝ ይሄ የአጠቃላይ የኮሎኒያሊዝም ጥረት አካል ነው።
አየህ ያልተማረ ፍጥራለ ስበተኛ ነው በቀላሉ ጉልበቱን ትበዘብዘዋል። ይሄ መበለጥ ነው ያለው ለሌሎች። በኢትዮጵያ እስከ 30 ሚሊዮን የሚጠጉ ተማሪዎች መኖራቸው ይነገራል። በመጀመሪያው ህግ የማስከበር ምጃ ቀጥሎም የህልውና ዘመቻ እንዲሁም ጦርነት የተባለው ይህ የሰሜን ኢትዮጵያ ነባራዊ ሁኔታ ሀገሪቱን ወዳልሆነ አቅጣጫ እየመራት መሆኑን ተደጋግሞ እየተገለጸ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። በአማራ ክልል ደቡብ ጎንደር ዞን ህወሓት በወረራ በቆየባቸው ቀናት የጤና ተቋማትን በማውደሙና በመዝረፉ ህብረተሰቡ ለከፍተኛ ችግር ተጋልጧል ሲሉ ባለሙያዎችና የአካባቢው ባለስልጣናት አመልክቷል። ተቋማቱን ስራ ለማስጀመር በትጋት እየተሰራ እንደሆነም ባለስልጣናቱ አክለው ገልጧል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ አለው። በአማራ ክልል ደቡብ ጎንደር ዞን ጉና በጌምድር ወረዳ ጤና ጣቢያዎች ህዋት ወደ አካባቢው በመጣበት ወቅት በከፍተኛ ደረጃ በመጎዳታቸውና በመዘረፋቸው ህሙማን ህክምና ማግኘት እንዳልቻሉ ተናግረዋል። የወረዳው የጤና ጽፈት ቤት ኃላፊ አቶ ግርማ ደምሌ በስልክ ለዶች ቤሌ እንደገለጹት የጤና ጣቢያው መድኃኒቶች ተዘርፈዋል፣ ሆን ተብለው እንዲበላሹ ተደርጓል። መዘንጋ የጤና ጣቢያ ላይ የመድኃኒት ማደያ ክፍሉ ላይና ከመድኃኒት መጋዘን ውስጥ ቶታል ያሉት መድኃኒቶች በሙሉ ተበላሽተዋል። ተጭነው የሄዱ በዛን ሰዓት ደግሞ የተበታተኑና ማሸጊያቸው የተበተነ የባከኑም ጭምር አሉ። ተጭነው የሄዱትም መድኃኒትምና የህክምና መሳሪያዎችም ጭምር ነበሩ። በግምት ከአንድ ሚሊዮን ብር በላይ የሚሆኑ እንደዛ መድኃኒቶች ነው የባከኑ። እንደ አቶ ግርማ ከመድኃኒት ዝርፊያና ብልሽቱ በተጨማሪ በሚሊዮን ብር የሚቆጠር ዋጋ ያላቸው የጤና ጣቢያዎች መሳሪያዎችም በተመሳሳይ እንዳይሰሩ ተደርገዋል፣ ሌሎች ደግሞ ተወስደዋል ብለዋል። የህክምና መሳሪያዎችም ጭምር 5 ሚሊዮን ብር በላይ የሚጨርሱ ማይክሮስኮፕ፣ የግፊት መለኪያ፣ የልብ መለኪያዎች፣ የዲቲ አፓራትስ የምንላቸው ብዙ ጥቃቅን የሆኑ የህክምና መሳሪያዎች ጭምርም አሉና እነሱ በሙሉ ነው የሄዱ። ከዚያ ውጭ በአስተዳደር ክፍል የዚህ ፕሪንተር፣ ኮምፒውተር፣ ላብራቶሪ ክፍል ያሉ ማይክሮስኮፖች፣ የተኝቶ ማቆያ የሚሆኑ የእናቶች የአዋቂዎች ህክምና ፍራሽ፣ ብርድ ልብስ፣ የ12 ክፍል በሮች፣ መስኮትና መስቴት በሙሉ የረገፈና ከጥቅም ውጭ ነው የሆኑ ወደ 4 ፍሪጅ የሚሆኑ ጉዳት የደረሰባቸውና ከጥቅም ውጭ የሆኑ። በዚሁ ዞን የነፋስ መውጫ ሆስፒታልም በደረሰበት ውድመት ከነሐሴ 6 2013 ዓ.ም ጀምሮ ስራ መጀመር እንዳልቻለ የሆስፒታሉ ስራ አስኪያጅ አቶ ብርሃን ሙሉ ገልጸዋል። እቃ ከህንጻ ውጭ የከተረፈ የለም። ግማሾቹ ተሰባብረዋል። የተወሰኑት ደግሞ ተጭነው ተወስደዋል። ኮምፒውተርና ማሽኖች፣ መስታወቶች ተሰባብረዋል። ሸልፎች ምናምን መረጃ ያላቸው ሀርድ ዲስኮችን ጨምሮ ወስደዋል መረጃዎችና ላብራቶሪውም እንዳለ ነው የወደመው። ምንም የተረፈ ነገር የለውም። ከዩኒቨርሲቲዎቹ ጋር ኮሚኒኬት አድርገን ተነጋግረን እቃ እየገባ ነው ያለው። የተወሰነ እቃ ለማስጀመሪያ የሚሆን ዛሬም እንግዲህ አሁንም የተረካከብን ነው ያለ ነው። አንድ የነፋስ መውጫ ከተማ ኗሪ በሆስፒታሉ መድኃኒት ባለመኖሩ ሌላ ቦታ እንዳስመጡ አመልክተዋል። ያለ መሳሪያ እንዴት ነው ይሆናል? መሳሪያ የለ፣ መድኃኒት የለ፣ ምን አለ? አሁን እኮ ምንም ነገር የለም እኮ አሁን የግፊት እና የስኳር ደብረታቦር ነው ያስመጣው የለው ነው። የጉና ቤጌምድር ወረዳ ዋና አስተዳዳሪ አቶ ቢምረው መውደድ በበኩላቸው ህወሓት በወረዳው በቆየባቸው ቀናት ከፍተኛ ዝርፊያና ውድመት አካሂዷል ብለዋል። ተቋማት አገልግሎት ለመስጠት የሚችሉበት ቁመና ላይ አይደሉም ያሉ። በተለይ የቴክኒክና ሙያ ኮሌጁ አሁን በተወሰነ አግባብ ተበታትኖ የተወሰነ ሀብት ለማሰራተም እየተሞከረ ነው፣ ግን ሙሉ ወድሟት። በተለይ 2 ጤና ጣቢያዎች የክምር ድንጋይ ጤና ጣቢያና የአምጃዬ ጤና ጣቢያ ደግሞ ሙሉ መድኃኒት የለም። በጣም በሚገርም ሁኔታ ደግሞ እናቶች እንኳን ጤና ተቋም ላይ መጥተው በተወሰነ ደቂቃ አርፈው እንኳን መውለድ እንዳይችሉ የወሊድ አልጋጭም ሙሉ በሙሉ ነው ያወደሙት የሰበሩት። መድኃኒቱ ተጭኗል። ሙሉ ንብረት ወጥቷልኝ። በገጠርና በከተማ ያሉ የህብረት ስራ ማህበራትን ዘርፏል። ባንኮችንና አነስተኛ የብድርና ቁጠባ ተቋማትን ሰነዶች አበላሽቷል። የቢሮ ኮምፒውተሮችንና ተሽከርካሪዎችንም ዘርፏል ነው ያሉት። በአጠቃላይ ተቋማት አገልግሎት ከሚሰጡበት ደረጃ ላይ እንዳልሆኑ አስረድተዋል። ተቋማቱን ስራ ለማስጀመር እየተሰራ ቢሆንም በተለይ የኤሌክትሪክ ብልሽቱ ከባድ በመሆኑ ስራውን አድካሚ እንደሚያደርገው ተናግረዋል። ከመብራት ጋር ተያይዞ ያው እንግዲህ ከፍተኛ ርብርብ እየተደረገ ነው ያለ። ጉዳቱ ከፍተኛ በመሆኑ መንግስት ከተቋሙ ጋር በጋራ ከህብረተሰቡ ጋር በጋራ ሆኖ እንቅስቃሴዎች አሉ፣ ግን ችግሩ እየተፈታ አይደለም። ዋናውን ነው ሙሉ በሙሉ የተጎዳ ቀጥ ወደ መከረ የሚያልፈው ዋናው መስመር የለም። እሱ ሙሉ በሙሉ ስለወደመ እንደ ባጭር ሰዓት ሲስተካከላል የሚል ነገር የለም። በተቋም እና እንደ መንግስት በቅንጅት እየተሰራ ያለበት ሁኔታ ነው ያለ። በጤና ተቋማት ላይ የደረሰው ጉዳት በተለይ ለወላጅ እናቶች ፈተና መሆኑን አስተያየት ሰጪዎቹ ጠቁመዋል። ያለ ባለሙያ እገዛ ራሳቸውን ለአደጋ አጋልጠው በቤት ውስጥ እንዲወልዱ እየተገደዱ መሆኑንም አመልክተዋል። አለምነው መኮንን ለዶቸ ቬሌ ራዲዮ ባህር ዳር።
አውሮፓ ውስጥ የኮሮና ታዋሲ ወረርሽኝ ዳግም ቁጥሩ መጨመሩ አህጉሪቱን አሳስቧል። ባለፉት ጥቂት ቀናት ብቻ ከፍተኛ ስርጭት ከታየባቸው የአውሮፓ ሀገራት መካከል የምስራቅ አውሮፓ ሀገራት ቀዳሚውን ስፍራ ይወስዳሉ። ጆርጂያ፣ ኑሷ፣ ኮሶቮና ሞንቴኔግሮ ውስጥ ታዋሲው በከፍተኛ ፍጥነትና ስፋት መሰራጨቱን ዘገባዎች ይጠቁማሉ። ብሪታንያ፣ ሩሲያ፣ ፈረንሳይ፣ ጀርመንና ስፔንም ዳግም በታዋሲው የሚያዙ ሰዎች ቁጥር የጨመረባቸው ሀገራት ውስጥ ተመድቧል። ያለም ጤና ድርጅት ትናንት ይፋ እንዳደረገው እስከ መጪው ህዳር ወር መጨረሻ ወይም የታሳስ ወር መጀመሪያ ድረስ 236,000 ሰዎች በወረርሽኙ ሊሞቱ ይችላሉ ብሏል። የብራስልስ ወኪላችን ገቢያው ንጉሴ ዝርዝር ዘገባ አድርሶናል። የኮቪድ ወረርሽኝ በአውሮፓ ዳግም እየተስፋፋ መሆኑን ያለም የጤና ድርጅት ትናንት አስታውቋል። በዓለም ዙሪያ በኮቪድ ወረርሽኝ ከሞቱት 4.5 ሚሊዮን ሰዎች ውስጥ 1.3 ሚሊዮኖቹ አውሮፓውያን መሆናቸው የሚታወቅ ሲሆን በአሁኑ ወቅትም ተዋሲው ዳግም እየተስፋፋ በመሆኑ ሌሎች በብዙ ሺህ የሚቆጠሩ ሰዎች በወረርሽኙ ሊሞቱ ይችላሉ እየተባለ ነው። የዓለም የጤና ድርጅት የአውሮፓ ዳይሬክተር ዶክተር ሃንስ ክሎክ ትናንት ኮፐንሃገን ላይ በሰጡት መግለጫ እንዳስታወቁት ከሆነ Several countries are starting to observe an increased burden on hospitals and more deaths. በበርካታ የአህጉሩ አገሮች የሆስፒታሎች መጨናነቅና የሚሞቱ ሰዎች ብዛትም እየታየ ነው። አንዳንድ ጥናቶች እንደሚያሳዩት ከሆነ እስከሚቀጥለው ታህሳስ 1 ድረስ 236,000 ሰዎች ሊሞቱ ይችላሉ። 236,000 deaths in Europe by December 1st. የዓለም የጤና ድርጅት የአውሮፓው ክፍል ከ27ቱ የህብረቱ አገሮች በተጨማሪ ሌሎች 26 የካውከስና የባልካን አገሮችን የሚያጠቃልል ሲሆን በሁሉም አገሮች ይበልጥ ግን ኢኮኖሚያቸው አነስተኛ በሆኑትና ከህብረቱ ውጭ በሆኑት አገሮች ተዋሲው በፍጥነት የተስፋፋ መሆኑን ዶክተር ሃንስ አክለው ገልጸዋል። ለተዋሲው በፍጥነት መሰራጨትና ለወረርሽኙ ዳግም መስፋፋት በተለይ ዴልታ የተባለው የተዋሲው ዝርያ በፍጥነት ተዛማች መሆኑና በበርካታዎቹ አገሮችም ተዋሲውን መሆኑ፣ ሁለተኛ የክትባቱ ሂደት መጓተቱ፣ ሶስተኛ የነበሩት እገዳዎችና ክልከላዎች መነሳታቸውና በበጋው ወቅት የታየው የሰዎች ከፍተኛ ዝውውር አይነተኛ ምክንያቶች እንደሆኑ ነው የሚነገረውና የሚታመነው። ክትባት በብዛት ባልተሰጠባቸውና ከአውሮፓ ህብረት ውጪ ባሉት የአውሮፓ ሀገሮች አሳሳቢ መሆኑን የገለጹት ዶክተር ሃንስ በሌሎችም ቢሆን ክትባትን ችላ ማለት ወይም ያለማመን አዝማሚያ መኖሩን አውስተው ከዚህ አይነት አስተሳሰብ መላቀቅ አስፈላጊ መሆኑንና ክትባት መብትም ኃላፊነትም መሆኑን አስገንዝበዋል። Vaccination is a right, but it's also a responsibility. ክትባት መብት ብቻ ሳይሆን ኃላፊነትም ነው። በአህጉሩ የክትባት ሂደት መጓተትና ያንዳንዶች ለመከተብ ፈቃደኛ አለመሆን አሳሳቢ ነው። በተለይ በአሁኑ ወቅት የኮቪድ ክልከላዎች እየተነሱ ባሉበት ወቅት መከተብ እጅግ በጣም አስፈላጊ ነው። የተዋሲውን መስፋፋት ለመግታት፣ የታማሚዎችን ቁጥር ለመቀነስና በወረርሽኙ ምክንያት የሚመጣውን ሞት ለማስቀረት ክትባት አስፈላጊና ወሳኝ ነው። ክትባትን መጠራጠርና ሳይንስን መካድ ከዚህ አደገኛ ወረርሽኝ እንዳንወጣ ከሚያደርገን በስተቀር ምንም የሚያስገኘው ጥቅም የለም ብለዋል በመግለጫቸው። It serves no purpose and is good for no one. እስካሁን ከተከላላው የአውሮፓ ህዝብ ግማሹ ወይም 50 ከመቶ የሚሆኑት ሙሉ የኮቪድ ክትባት የወሰዱ ቢሆንም አሁን ግን የሚከተቡ ሰዎች ቁጥር እየቀነሰ እንደሆነ ነው የሚገለጸው። በተለይ አነስተኛ ገቢ ባላቸው የአውሮፓ ሀገሮች ደግሞ የክትባት አቅርቦትና ስርጭት ችግር ያለ መሆኑን ተከትሎ እስካሁን የህዝባቸውን 10 ከመቶ ብቻ እንዳስከተቡ ነው የሚታወቀው። የኮቪድ ወረርሽኝ በትምህርቱ ሂደት ላይ የፈጠረው መስተጓጎል እንዳይቀጥል ለማድረግ መሰራት ያለበት ስለመሆኑም የአውሮፓው የዓለም የጤና ድርጅት ኃላፊ በመግለጫቸው አውስተዋል። በኮቪድ ምክንያት የትምህርት ቤቶች መዘጋት በተለይ በወጣቶች ስነ ልቦናና አስተዳደግ ላይ ተጽዕኖ ማሳደሩን በመጥቀስም ዘንድሮ አስፈላጊው ጥንቃቄ የተደረገና ክትባቱንም በማስፋፋት መደበኛው ትምህርት እንዲቀጥል ማድረግ አስፈላጊ መሆኑን አስታውቀዋል። Our children have suffered greatly over the past 20 months. ባለፉት 20 ወራቶች ልጆቻችን በተለይም በኢንተርኔት ትምህርታቸውን መከታተል ያልቻሉት ብዙ ተሰቃይተዋል። ለአእምሮ መታወክም ተጋልጠዋል። የዓለም የጤና ድርጅት የአውሮፓው ክፍልና ዩኒሴፍ አስፈላጊዎቹ እርምጃዎች ተወስደው ትምህርት ቤቶች እንዲከፈቱ ጥሪ እናቀርባለን። በቅድሚያ ግን መምህራንንና የትምህርት ባለሙያዎችን እንዲሁም ከ12 ዓመት በላይ የሆኑትንና በተለይም የተለየ ችግር ያለባቸውን ልጆች ኢላማ ያደረገ የክትባት መርሃ ግብር መዘርጋትና መተግበር ይኖርበታል በማለት በአሁኑ ወቅት ለትምህርት ቤቶች መከፈትና ለመደበኛው ትምህርት መጀመር መሟላት የሚኖርባቸውን አስገንዝበዋል። ገበያው ንጉሴ ለዲ ደብልዩ ብራስልስ።
የዜና መጽሔቱ የመጨረሻ ዘገባ ላይ ደርሰናል። ቃለ መጠይቅ ነው። ሄሪከን አይዳ የተባለችው ብርቱ አውሎ ንፋስ የሚሲሲፒ ወንዝን ሳይቀር ወደ ተቃራኒ አቅጣጫ እንዲፈስ ማድረጓ ተዘግቧል። መውጅና ወጀብ የቀላቀለችው ኃይለኛ አውሎ ንፋስ ከእሁድ ጀምሮ በዩናይትድ ስቴትስ ደቡባዊ የባህር ጠረፍ ግዛቶች ላይ ብርቱ ጥፋትም አስከትላለች። በኮሮና ተዋሲ ወረርሽኝ ለተጠቃችው በቅርቡም ወታደሮቿን አፍጋኒስታን ካቡል ውስጥ በማጣቷ ሀዘን ውስጥ ለምትገኘው ዩናይትድ ስቴትስ የአውሎ ንፋሱ ጥፋት ደግሞ ተጨማሪ ሀዘን ነው በነዋሪው ላይ የከሰተው። ስቱዲዮስ ከመግባታችን በፊት የአትላንታ ወኪላችን ታሪኩ ኃይሉን ቃለ መጠይቅ አድርገንለታል። ሄሪኬን አይዳ የተባለችው ብርቱ አውሎ ንፋስ በህይወትና ንብረት ላይ ያስከተለችውን ጥፋት በመግለጽ ይጀምራል። አመሰግናለሁ ማንቲ። እንዳልከው እንግዲህ ከባድ አደጋ ነበር ሊውዛናን በዋነኛነት እንዲሁም ጎረቤት አላባማና ቨርጂኒያ እንዲሁም ሚሲሲፒን ክፍለ ግዛቶች የነካከው የባህር ጠረፍ አካባቢያቸው ማለት ነው። እስካሁን ባለው መረጃ 4 ያህል ሰዎች ህይወታቸው ማለፉ ተነግሯል። የቆሰሉ ደግሞ በርካታ ሰዎች አሉ። እስካሁን እስከ 10 የሚሆኑ ሰዎች የአካል ጉዳት አጋጥሟቸው ህክምና እያገኙ ነው። የአደጋ ጊዜ ሰራተኞች ባደረጉት ርብርብ እስካሁን ወደ 671 ሰዎችን ማትረፍ ተችሏል። እንዲሁም የቤት እንስሳትን ጨምሮ ማለት ነው። አሁን የአደጋ ጊዜ ሰራተኞች በጀልባና በከባድ መኪኖች በመታገዝ በሚያደርጉት የነፍስ አድን ርብርብ የታወቀ ነው ማለት ነው። እንግዲህ አይዳ የተሰኘችው አውሎ ንፋስ አንተም አሁን እንደጠቀስከው መንገዶችን በጎርፍ አጥለቅልቃለች። ጣሪያዎች ተነቃቅለዋል። በሚሊዮን የሚቆጠሩ ሰዎችን የኤሌክትሪክ ኃይል አገልግሎት አሳጥታለች። ምን ያህል ብርቱ ብትሆን ነው እንደውም 3778 ኪሎ ሜትሮች ርቀት ያለውን ረዥሙን የሚሲሲፒ ወንዝ የፍሰት አቅጣጫ ሁሉ ሳይቀር አስቀይራለች የተባለው በምክንያት ነው? ብርታቷ ምን ያህል ቢሆን ነው? ብርታቷ እንግዲህ የሙያው ሰዎች እንደሚያስቀምጡት በእንዲህ አይነት አደጋ ወቅት 4 አይነት ደረጃዎች ነው ያሉት። 5 እንግዲህ የመጨረሻውና በጣም ኤክስትሪም ከባድ አደጋ የሚባለው ነው። ይሄ ከዛ በመለስ 4ኛ ደረጃ ላይ ይወድቃል ማለት ነው። እና አደጋው የዛን ያህል አስከፊ ነበር። ነገር ግን እንደሚታወቀው ሉዚያና የዛሬ 15 ዓመት ተመሳሳይ አደጋ ገጥሟት የነበረ በመሆኑና ቀደም ሲል ያንንም ልምድ በመጠቀም ከፍተኛ የመከላከል ጥረት በመደረጉ ህዝቡ በመገረም ነው እንዴት ተረፍን በማለት። ምክንያቱም የዛን ጊዜው ጠባሳና ጥሎት ያለፈው መከራ እስካሁን በዜጎቿ አእምሮ ውስጥ ያለ ስለሆነ ይሄኛው አደጋ ግን እስካሁን ከደረሰው ጉዳት አንጻር ስታየው አነስተኛ ነው። እንግዲህ እንደ ዩናይትድ ስቴትስ የብርቱ አውሎ ንፋስ ማዕከላት NHC ከሆነ አይዳ የሚል ስያሜ የተሰጣት አውሎ ንፋስ እጅግ አደገኛ በሚባል ደረጃ 4 ላይ ሰፍራለች። አንተም እንደጠቀስከው በሰዓት 240 ኪሎ ሜትሮች ያገኘችውን እያንጓልለች የምትከንፈው ብርቱ አውሎ ንፋስ ከ15 16 ዓመታት በፊት ካትሪና የሚል ስያሜ ከተሰጣት አውሎ ንፋስ ጋር በማነጻጸርም እየቀረበ ነው። በአሁኑ ወቅት የዚህ አውሎ ንፋስ አደገኛነት ደረጃው ምን ይመስላል? ምን ደረጃ ላይ ደርሷል? አሁን ተረጋግቷል ወይስ በዛው እየቀጠለ ነው? አዎ፣ ትላንትና እንግዲህ የሙያው ሰዎች ባስቀመጡት መሰረት የአደጋው ደረጃ ከደረጃ 4 ወደ ደረጃ 1 ዝቅ ማለቱ ተነግሯል እና አደጋውም በዛ መጠን የቀነሰ ሆኗል። ይሁንና የሀገሪቱ ብሔራዊ የአየር ሁኔታ አገልግሎት እንዳስጠነቀቀው ከሆነ ከቴኔሲ ከኦሃዮ ስምጥ ሸለቆ ድረስ አሁንም ከባድ ዝናብ በተለይም በነገ ዕለት የሚጠብቅ ስላለ ህዝቡ ከፍተኛ ጥንቃቄ እንዲያደርግ ከጎርፍ አደጋና ከሌሎች መሰል አደጋዎች እንዲጠነቀቅ ማስጠንቀቂያ ተላልፏል። እንግዲህ ጉዳቱ ወደ 1 ሚሊዮን የሚቆጠሩ ዜጎችን በተለይ የኒው ኦርሊያንስ ከተማን በጨለማ እንድትዋጥ አድርጓታል። የአደጋ ጊዜ ሰራተኞች ርብርብ እያደረጉ ነው። ነገር ግን የኤሌክትሪክ አገልግሎቱን በሳምንታት ውስጥ መመለስ እንደማይቻልም ነው እየተናገሩ ያሉት። ይህን ይመስላል። የአትላንታ ጆርጂያ ወኪላችን ታሪኩ ኃይሉ አይዳ የተሰኘችው ብርቱ አውሎ ንፋስ ዩናይትድ ስቴትስ ውስጥ ያደረሰችውን ጥፋት በተመለከተ ለሰጠህን መረጃ ከልብ አመሰግናለሁ። እግዜር ይስጥልኝ። እኔም አመሰግናለሁ። መልካም